እግዚአብሔር አምላክ የተቋረጠውን ነገር ቀጥሎታል። ያጣችሁትን ነገር አግኝታችሁታል። መጽሐፍ ሲናገር ለደካማ ኃይል ይሰጣል፣ ጉልበት ለሌለው ብርታት ይጨምራል እንደሚል ዛሬ የሆነ አንድ አቅም ተጨምሮላችሁ ድንገት አጣችሁት የመጣችሁ የሆነ ቀን ከናንተ ጋር የጠፋ ትናንትና ራእይ ታዩ የነበረ ህልም ታልሙ የነበረ ትንቢት ተናገሩ የነበረ ታገለግሉ ተዘምሩ የነበረ የሆነ ቀን ላይ የደከማችሁ የሆነ ቀን ላይ የሰለቻችሁ በሆነ ምክንያት ያጣችሁትን ነገር በዚህ አገልግሎት እግዚአብሔር አምላክ ድጋሚ ይሰጣችኋል። ይሄ የድጋሚ አምላክ እግዚአብሔር ነው። በምህረቱ ባለጠጋ የሆነው እግዚአብሔር ከምህረቱ የተነሳ ያቆማችሁትን የጣላችሁትን ነገር እጃችሁ ላይ ያመጣል። በትንቢተ ዘካርያስ ምዕራፍ 4 ላይ ሊቀ ካህን የነበረ ኢያሱ የሚባል ሰው ታገኛላችሁ። ነገር ግን ከለበሰው እድፋም ልብስ የተነሳ ሰይጣን በእግዚአብሔር ፊት ቆሞ ይከሰው ጀመር ይላል። ሰውየው ሊቀ ካህን ነው፣ አገልጋይ ነው፣ ስም አለው። የሚገርማችሁ ለሰዎች ሊቀ ካህናቸው የሆነ ወደ ቅድስተ ቅዱሳን የሚገባ የሊቀ ካህንነት አገልግሎት የተቀበለ የእግዚአብሔር ፕሮግራም ያለበት የሆነ ቀን ግን እድፋም ልብስ ለበሰ። ያጠመጠመው ጥምጣም እድፋም ነበረ፣ ለሰይጣን ተመቸው። እግዚአብሔር ፊት አቆመ። ይህም ብሎ ሊቀ ካህን ይህም ብሎ አገልጋይ ብሎ በእግዚአብሔር ፊት ይከሰው ነበር ይላል መጽሐፍ። በእግዚአብሔር ፊት በቂ ማስረጃ ይዞ ይኸው አታዩም እንደ የለበሰውን ልብስ እሱም ብሎ ሊቀ ካህን እሱም ብሎ አገልጋይ ብሎ በእግዚአብሔር ፊት እድል አግኝቶ ሰበብ አግኝቶ በእግዚአብሔር ፊት ኢያሱን ሲወቅሰው እግዚአብሔርን ተመለከተና ኢያሱን እንደዚህ አለ። ኢያሱን ካሁን ካሁን ይቆጠዋል ብሎ ሰይጣን ሲጠብቅ መጽሐፍ ሲናገር እግዚአብሔርም ወደ ሰይጣን ዞረና ሰይጣን እንደዚህ አለው፣ አንተ ሰይጣን እስራኤልን የመረጠ እግዚአብሔር ይገስጽ ይወል ከለበሰው ልብስ ኢያሱ ይበልጣል። ይሄ ኢያሱ ማለት እንደለበሰው ልብስ እንዳይመስልህ ከእሳት የተነጠቀ ትንታግ ነው። ሰውየው ይወል ዛሬ የለበሰውን አይተ ሊሆን ይችላል፣ ዛሬ የወደቀበትን አይተ ሊሆን ይችላል። ሰውየው ግን ይበልጣል። ሰውየው ላይ ፕሮግራም አለ። ወዳጆቼ ወይ ድጋሚ ትነሳላችሁ። ሶምሶን ሀገር የማስጣል ኪዳን እግዚአብሔር በሱ ላይ ስላየ ገና ሳይጸነስ በፊት ለእናቱ መጥቶ በምትወልደው ልጅ ላይ ስላለው ፕሮግራም ነገራት። ቀደም ብሎ ማለት ነው። እስራኤልን የሚያድን ከተገዙበት የአርባ ዓመት አገዛዝ ከፍልስጤማውያን ነፃ የሚያወጣቸው አንድ ልጅ ትጸንሻለሽ። ሴትዮዋ ደግሞ መካን ነበር እና እግዚአብሔር ልጅ የሰጠውሽ አላት። ፕሮግራም ያለበት ስለሆነ ነው ብሎ አስቀድሞ ፕሮግራም ስላለበት ልጅ ነገራት። እግዚአብሔር ልጁ ተወለደ በተባለው ናዝራዊ ነው። ሴትዮዋ በጣም ነው ጥንቃቄ ያረገችለት ልጁን ለመውለድ በቅድስና አርግዛው በቅድስና የወለደችው ብዙ ጥንቃቄ የተደረገለት ልጅ በዳንና በኤሽታኦል ሸለቆ መካከል እግዚአብሔር ለራሱ ፕሮግራም አሳደገው። በዚህ አይነት ፕሮግራም ያደገ ይህ ሰው ልክ መሳፍንት ምዕራፍ 14 ሲጀምሩ የመጀመሪያ ስህተት ፈጸመ። ከፍልስጤማውያን ሴት ሄዶ አይቶ ወደዳትና ለአባቱ መጣና እንደዚህ ያለው፣ ከፍልስጤማውያን ሴቶች መካከል አንዲት ሴት አይቻሉ አጋባኝ ቅኝ ከያዘዋቸው ከጠላቶቹ ሰፈር ወደድ አባትና እናቱ እንደ እኛ እስራኤላዊ ነን፣ ኪዳን ያለን ህዝብ ነን፣ በተለይ አንተ ደግሞ ናዝራዊ ነን። የሚገርማችሁ ሞቼ ይገኛለሁ አለ። በጥንቃቄ ቢያሳድጉትም ያለ ጥንቃቄ ኖረ ሰው። ናዝራዊ ማለት እኮ ታውቃለህ፣ ጸጉሩን ከእግዚአብሔር ፕሮግራም ውጭ ማስነካት የማይችል ሰው ነው። ይህ ሰው በጣም የሚገርም አይነት ኑሮ ነው የኖረው። አጋቡኝ አለች። በቃ እቺን የወደድኳት ከቺ እናትና አባቱ ግራ እስከሚጋቡ ድረስ ፍልስጤማውያን ሰፈር ሄደው አባቷን ጠይቀው፣ እንግዲህ እንደዚህ ተደርጎ አያውቅም በእስራኤል ህግ። በቃ እንደው ልጃችሁ ለልጃችን ተብሎ እንደዛም አልቀረም። ሸወዱት ለሚዜው ዳሩበት። ተናደደ፣ ከፍልስጤማውያን ጋር ጠብ ጀመረ። ምንም ያህል በስህተት ቢሄድም እግዚአብሔር ግን ያንን ስህተት ይጠቀምበት ነበር ለራሱ ፕሮግራም። ከፍልስጤማውያን ጋር ጠብ ይፈልግ ነበር እግዚአብሔር። እሱም ብቻ እኮ አይደለም፣ ሰውየው ያየውን የሚወድ ነው። ወደ አንድ ሰፈር ገባ ይልና አንዲት ጋለሞታ ሴት አየ፣ ወደዳት፣ አብሯተኛ ይላል። እሱም ብቻ አይደለም፣ ወደ አንድ ቦታ ሄደ፣ አንድ ደሊላ የምትባል ደግሞ ሌላ ጋለሞታ ሴት አያት ይላል፣ ወደዳት፣ ገባ ይላል። ይሄ ስህተቱ አንድ ቀን ጣለው፣ ወደቀ። የኃይሉ ምንጭ የሆነው ናዝራዊ የሆነው ጸጉሩን ላጨችው። ምንም ተስፋ አልነበረውም ሰውየው፣ ምንም ተስፋ አልነበረውም ልጁ። በሄደበት ስህተት ወድቆ ለፍልስጤማውያን እጅ አሳልፎ ሰጡት። እንደዛ ሺዎችን ሲገድል የነበረ በአንድ አህያ መንጋጋ ሺዎችን ሲያጋድም የነበረው ሰውዬ ወደቀ። ኃይሉ ከሱ ራቀ፣ ምንም ማድረግ አልቻለም። አሰሩት፣ አይኑን አወጡት፣ ወፍጮ ያስፈጩት ጀመረ። ተስፋ በሙሉ ተሟጠጠ። ፍልስጤማውያን ትልቅ ስቴዲየም አላቸው፣ በዓል የሚያደርጉበት ጠላታችንን ያዝነው ብለው በዓል አድርገው ፍልስጤማውያን ስቴዲየም ውስጥ ተሰበሰቡና የጠጡ እየተጫወቱ ያንን ሶምሶን እስቲ አምጡልን፣ እንደውም በእኛ መካከል ይጫወታሉ፣ ያጫውተን። ትናንት ገዳይ የነበረ፣ ትናንት ኃይለኛ የነበረ፣ ትናንት አቅም የነበረው ዛሬ ወድቆ አጫዋች ሆነ። አምጥተው ስቴዲየም ውስጥ ይስቁበት ጀመር። ለምን? ሰውዬው አይን የለው፣ አይኑን አውጥተውታል። ይጫወቱበት ጀመር። ምን እንዳደረገ ታውቃላችሁ? እንደዚህ ብሎ ጸለየ ይላል፣ እግዚአብሔር ሆይ አንድ ጊዜ ብታስብኝ። አየ፣ ይሄ አምላክ እንደገና አምላክ ነው። እንደዛ በስህተት ላይ ስህተት፣ በውድቀት ላይ ውድቀት እየገባ የሄደውን ሶምሶምን ካሰበ እርግጠኛ ሆኜ ልንገርህ፣ አንተን የማያስብበት ምክንያት የለም።
በትናንትና ያገልግሎት ጀግንነት ዛሬ አይኖርም። ዛሬ ሌላ ጀግንነት ነገ ሌላ ጀግንነት ነው ያለው። ስለዚህ ወራጆቼ እንድትነቁ ፈልጋለሁ። እግዚአብሔር እድል ሊሰጣችሁ ይፈልጋል። ዛሬ ከወደቃችሁበት ሊያነሳችሁ ከጠፋችሁበት ሊሰበስባችሁ እግዚአብሔር ፈልጓል። ለሶምሶን እድል የሰጠ እግዚአብሔር ለእናንተ እድል ይሰጣችኋል። በኢየሱስም የትኛውም ስህተት የትኛውም ኃጢአት የጣላችሁትን እንዳታነሱ አያረጋችሁ። በኢየሱስም ዛሬ ታነሳላችሁ። ካቆማችሁበት ትቀጥላላችሁ። የወደቀ ሁሉ ይነሳል። የጌታ ጸጋ ይብዛላችሁ። ውድ የዩቲዩብ ቻናላችን ቤተሰቦች፣ ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ። ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮመንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚህ አጋጣሚ ጥሬን አቀርባለሁ። እግዚአብሔር ይባርካችሁ። ጸጋ ይብዛላችሁ። Thank you.